በቃ አሁን እንመለስ ከዚህ። ሻንቆ እንግዲህ ገባውን አዙራ መጣችን ማለት ነው። አመጣችን እ አመጣችን አገልግላለች ነው። እዚህ ገባውስ ምንድን ነው ዋና ዋና ነገር? ወጣ ማመነኪያ ደርገ ደማ ከፈን ወዳ
ባጭ ሳባ ከሜዳችን ለፊት አማን ማልበል ገዳይ ማሩ አቶ ማሩ ላግታን ዘየው ከጃ ወለወል ደርሰ ተጣ ተቀበለውታል ድንበራ ድንበር ወንደር ድንበር ላይ ነው ያለ ነው ወንደር እኔ እና ከስደቁሰው ቀረተላንስው ብራር ብራላለ ያን በአካባቢው ምን ያገኝ በእን ማስፈጫው ልክፈልልሻ